ሰላም ጤና ይስጥላይ እንደምናላችሁ ወድና የተከበራችው የልዩ ማያ ቻናል ቤተሰቦች እንዴት ናችሁ እግዚአብሔር የተመሰገነ የሆን እኔ በጣም ለናነ ለዛሬ ላችሁ የመጣሁት ምሰራው በጣም ፈጣን እና ቀላል የሆነ የቁርስ አሰራር ነው ከጥቅል ጎመን ና ከእንቁላል ጋር ተደርጎ እንዴት እንደሚሰራ ትወዱታላችሁ ብዬ ተስፋ አደርጋለሁ በጣም ምርጥ የሆነ የቁርስ አሰራር ነው የሚያስፈልጉን ግብአቶች እዚህ ጋር አሉ ሽንኩርት ቃሪያ ጥቅል ጎመን እንቁላል ኮርንፍላወር ጨው ፓፕሪካ ድንብላል የተፈጨ የዘይት ዘይቱን ካሮት ናቸው እነዚህ ናቸው የሚያስፈልጉን እንደ የፍላጎታችሁ እናንተ በተለያየ አይነት አትክልትን መስራት ትችላላችሁ በመጀመሪያ ጥቅል ጎመኑን በደንብ አድርገን ድቅቅ አድርገን እንከትፈዋለን ጥቅል ጎመኑን ያው መጀመሪያ በጨው ዘብዝፈን ነው የምናጥበው ለአንድ ለው ደቂቃ ያክል ዘብዝፈን ካስቀመጥ ነው በኋላ በደንብ አድርገን እናጥበዋለን ካጠበን በኋላ ውሃው በደንብ መንጠፍጠፍ አለበት ውሃውን ድርቅ እስኪል ድረስ ትንሽ መጠበቅ አለብን ምክንያቱም እስከነውሃው መክተፍ የለብንም ጥቅል ጎመኑን እንደዚህ በደንብ አድርገን በደቃቁ ከከተፍም በኋላ ካሮቱን ካሮቱም ድቅቅ እንዲልልን እንደዚህ መፍጨት ነው ያው በዚህ በቀጭኑ በኩል አድርገን በደንብ አድርገን ካሮቱን እንፈጫዋለን እዚህ ጋር እናንተ የተለያየ አይነት አትክልት አድርጋችሁ መስራትም ትችላላችሁ ጥቅል ጎመን ካሮት ብቻ አይደለም ካሮቱንም እንደዚህ ከፈቀፈኩ በኋላ እንደምታዩት በደንብ የፈቀፈኩት እጨምራለሁ ከላይ ሽንኩርቱንም እንደዚህ ድቅቅ አድርጌ ነው የምጨምረው በምንከትፍበት ሰሀት በደንብ ድቅቅ ማለት አለበት ሽንኩርቱ ነው እንደምትመለከቱት እንደዚህ ከከተፍኩኝ በኋላ ቃሪያውንም ቃሪያ ልጆች ካሉ ለልጆች የምትሰሩ ከሆነ ቃሪያውን ባታደርጉ ጥሩ ነው ምክንያቱም እንዳያቃጥላቸው ቃሪያውን አታደርጉት ሌላማ ማያቃጥለውን ማድረግ ይቻላል ከዛ እንቁላል ነው የምጨምረው እንቁላል እዚጋ እኔ ሶስት ወይንም አራት ከዛም በላይ ነው የተጠቀምኩት እናንተ እንደየፍላጎታችሁ መጠቀም ትችላላችሁ እንቁላሉን ከጨመርኩ በኋላ እዚህ ወተት ነው የጨመርኩትኝ ከዛ ኮርንፍላውሩን ነው ማደርገው እሱን ካደረግኩ በኋላ የቅመሞቹን እጨምራሉ ሁሉንም በአንድ ላይ በደንብ አድርጌ ነው የምቀላቅለው። ወተቱን በጣም አታብዙ እዚጋ ወተቱን ትንሽ ነው የምትጨምሩት ምክንያቱም እንትን እንዳይለብን እንዳይቀጥነብን ቀጥኖብን ብዙ ዱቄት እንዳናደርግ ወተቱን እንትን አትበሉት አታብዙት እንዲያርጌ ከቀላቀልኩ በኋላ ይው እንደምትመለከቱት መጥበሻዊን ካጋልኩኝ በኋላ የወይራ ዘይት አድርግና በደንብ ደዚህ በንትን ካዳረስኩት በኋላ መጥበሻውን ይሄው እንደምትመለከቱት እንደዚህ አድርገዋለሁኝ መጀመሪያ እሳቱን በጣም እንትም ነበረ ከፍ አድርጌው ነበር አሁን ግን መቀነስ አለብኝ ቀስ ብሎ እንዲበስል እሳቱ መቀነስ አለበት ከታችም እንዳያር እሳቱን ቀንሽዋለሁኝ አሁን ከድነዋለሁ ከላይ ከድነዋለሁ ለአንድ ለ15 ደቂቃ ያክል ከድነዋለሁ በደንብ አድርጎ እንዲበስልልን እሳቱን ቅነስ አድርገን ከድነዋለ ይኸው እንደምትመለከቱት እዚ ጋ በስሎልኛል የስረኛው በደም ስለበሰለልኝ አሁን እገለብጠዋለሁኝ እንደዚህ አድርገን በክዳኑ ላይ መገልበጥ እንችላለን ከገለበት ኩቦት በኋላ መልሼ ትንሽ ከላይ እከድነዋለው ያው እንደምትመለከቱት በጣም በሚያመር መልኩ ነው በስሎ የወጣው ሞከሮት ስሩት ሁላችሁም ትወዱታላችሁ ጠዋት ላይ ያሁ እንደዚህ ከሻይ ጋራ አድርገን ማቅረብ እንችላለን እንግዲህ ስራይም በዚህ አጠናቀቅ ያለሁኝ ላይክ ሼር ሰብስክራይብ ማድረጉንም አትርሱ ኮሜንታችሁንም አስቀምጡልኝ አመሰግናለሁ